ለዲኤንኤ ምርመራ ሄደሽ ነበረ ምን አሉሽ አው ሄጄ ነበረ ያው ከሰጠውኒ ገና ወደ ሰባት ቀን ነው አልመጣም ግን ከጓደኞቼ ምናምን ሁለት ወር ሊሞላው ነው እስካሁን አልመጣም ና በጣም ልጆች ይዘን በጣም እየተቸገርን ነው እየተመላለስ ነው ሁለት ወር ነው ከላስ ውጡ ከተባለ ጀምሮ ንት የተመላለስኩ ነው የሆዴን ልጅ ተሸኪሜ ማለት ነው ይሄ ምን ማለት ነው ውጡ ተባ አንድ በስነስርት ው ልጃችን ዕቃችንን ስተን ልንወጣ ነው ግን በስነ ስርዓት ያሰናግዱ ይዚም ስነድ ዛም ስነድ አንድ ነው ግን ያው ኢሻራ ሰተናል ደም ሰተናል የመጣ ነገር የለም የሳውዲ አረቢያ የምህረት አዋጅ ከወጣን አንስቶ ልጅ ያላቸው ህገ ወጥ ስደተኞች የዘርመል ወሳኝ ቅንጣት ዲኤንኤ ምርመራ በሪያድ ቢደረግም የአንዱ ሙጤት አልመጣም እናም የሞጉላላት በተደጋጋሚ በሪያድ ኢትዮጵያ ኤምባሲ በኩል ሲቀርብ ቆይቷል አሁን ከሳውዲ መንግስት ጋር አንድ መግባባት ላይ መደረሱን ከውጭ ጉዳይ ሚኒስቴር ኤምባሲውን ለማገዝ የመጡት አምባሳደር ጊፍቲ አባሲ ተናግረዋል ከሳውዲ መንግስት ጋር በመነጋገር ዲኤንኤ ሰጥተው ውጤት ያላገኙ ሰዎች በኤምባሲው በክል እውቅና ተሳቸው ወደ ሀገራቸው እንዲጓዙ ስለተባለ ወደ 1000 ሰው የሚደርሱ ሰዎችን ዛሬ በፌስቡክና ና በስልክ በተለያየ መንገድ ጠርተ እነሱን እያስተናገድ ነው ያለ ነው እስካሁን ደምሰጥተው ውጤት ሲጠባበቁ የቆዩትን ዜጎች ማረጋገጫ በማጠናቀቅ ኤምባሲው ደም ያልሰጡትን ወላጆች ማስተናገድ እንደሚጀምር ማስታውቀዋል አምባሳደር ጊፍቲ በሪያድ የኢትዮጵያ ኤምባሲ ከሳውዲ አረቢያ የምህረት አዋጅ ኮሚቴ አባላት ጋር ዜጎችን ወደ ሀገር የማስመለስ ሂደቱ ላይም ውይይት አድርጓል በውይይቱም ልጆች ያላቸው ዜጎች የዴኔ ምርመራ ማድረጋቸው ቀርቶ ኤምባሲ በሚሰጠው ማረጋገጫ ከሳውዲ የመውጫ ቪዛ እንዲያገኙ ከስምምነት ተደርሷል ቪዛውን የወሰዱ ዜጎች በአፋጣኝ ካልወጡ ቅጣት እንደሚጣልም ተገልጿል የአውሮፕላን እጥረትን ለመቅረፍም ከኢትዮጵያ አየር መንገድ በተጨማሪ የሳውዲ አየር መንገድ የበረራ ቁጥሮቹን እንዲያሳድግም ከመግባባት ተደርሷል ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ፍታወቂው እንደሰነኝ ሪያድ ሳውዲ አረቢያ ሳውዲ አረቢያ ለሚወጡት ኢትዮጵያውያን የትራንስፖርት ሁኔታን ማመቻቸት ላይ ነው የኢትዮጵያ ኤምባሲና ኮሚኒቲው ከታክሲ ባለንብረትና አሽከርካሪ ኢትዮጵያውያን ጋር የተወያየው ዜጎች ለመውጫ ሰነድ ጉዳዮችን ሲፈጽሙ ከፍተኛ የትራንስፖርት ወጪ እያወጡ በመሆኑ ይህንን እንዴት እንፍታው ነበር ዋናው ጉዳይ ሪያድ ውስጥ በጣም ትልቅ ብዙ ባሶች አሉ ይህንን ህዝባችንን አሁን ችግር ውስጥ የወደቀውን ህዝባችንን እህቶቻችንን ባለቤቶቻችንን ወንድሞቻችንን ገንዘብም ሳያስፈልግ በጥሩ ሁኔታ የማሰናገድ አቅሙ አለ የእያንዳንዳችን ቤተሰብ ነው አሁን የሚሄደው እኛ ብድር የምንመልስበት ጊዜ ነው ውለታቸው የምንመልስበት ጊዜ ነው በሪያድ ያሉ ሴቶች እኔ እስከማቀው ታክሲ ያተው አደለም በእኛ የሚሄዱት ኢትዮጵያዊ ናቸው ብለው እኛን ሊጠቅሙን ነበረ ይሄን ጊዜ የምንመልስበት ወቅት ነው አሁን ህዝቡ የሚበዘብዘው ማን ነው የኛው ሰው ራሱ ነው ለምንድን ነው እንደዚህ የሚሆነው አሁን መታደግ ያለብን ነገር መታደግ አለብን የሀገራችን ሰዎች ናቸው የኢትዮጵያ ኮሚኒቲ በጀመረው ጥረት በተወሰነ መልኩ ባለ ታክሲ ኢትዮጵያያን ሲሰጡ የነበረውን የቅናሽ አገልግሎት በተደራጀ መልኩ በማድረግ ና ከሳውዲ መንግስት ጋር በመነጋገር ቀልጣፋና የተመጣጣኝ ዋጋ አገልግሎት የመስጠት እቅድ መዘጋጀቱን አምባሳደር አሚን አብዱልቃድር ተናግረዋል እኛ ብድራችንም መመለስ አለብን ውለታ መክፈል አለብን ያላችሁት በጣም ማስመር እፈልጋለሁ በእውነት ስለዚህ አሁን እናንተ ያነሳችሁት ባጅ እንሰራለን የእናንተን ፍቃደኝነት አገኝተናል ስማችሁን ስልክ ቁጥራችሁን የመኪና አይነታችሁን ታርጋችሁን ኢቃማ ቁጥራችሁን ለሳውዲ መንግስት እንሰጣለን አሁን የምረት አዋጁን ተጠቅመው እንዲወጡ ያው የሁላችንም ርብርብ ይፈልጋል የታክሲ አገልግሎቱ በርካታ ኢትዮጵያውያኑ ካሉባቸው የሪያድ መንደሮች ወደ ኢትዮጵያ ኤምባሲ ወደ ሳውዲ ኢሚግሬሽን ና ወደ አውሮፕላን ጣቢያ መልልስ የሚያደርግ ይሆናል የአውሮፕላን ትራንስፖርቱን በተመለከተም ቋሚ መፍትሄ ተፈልጓል ብለዋል አምባሳደር አሚን ሳውዲ አረቢያ ውስጥ ከጂዛን ሚሄድ ከጅዳ ሄድ ከሪያድ ሚሁን የኢትዮጵያ አየር መንገድ ኮሚኒቲ ማዕከል ላይ ቦታ ተሰጥቷቸው መቶ ነው የሚቆርጡት ስለዚህ ንገራቸው ሌላ ቦታ እንዳይሄዱ አምባሳደር አሚን የቀረጥ ነጻ አገልግሎትን ለመጠቀም ተመላሾች የማስተናገዱ ስራም ተጠናክሮ ይቀጥላል ብለዋል ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ፍታወቂው እንደሰነኝ ሪያድ ሳውዲ አረቢያ በጠቅላይ ሚኒስትር ሀይለ ማርያም ደሳለኝ የተመራው የልኡካን ቡድን እ ለት እስራኤል እንደገባ በእስራኤል ሀገር ከሚኖሩ ኢትዮጵያውያንና ቤተ እስራኤላውያን ጋር ተወያይቷል በወቅቱም ጠቅላይ ሚኒስትር ሀይለ ማርያም ደሳለኝ እንዳሉት በ2017 ዓ ምት ኢትዮጵያ መካከለኛ ገቢ እንዲኖር አታለመው እየተሰራ በመሆኑ ተከታታይነት ያለው እድገት መጥቷል የተመዘገበው የኢኮኖሚ እድገት ግን ሰፊ የልማትና የዲሞክራሲ ጥያቄዎችን ፈጥሯል ልማታችንን ባፈጠን ነው ልክ መልካም አስተዳደር አገልግሎት አሰጣጥ ላይ ያለን ችሎታ ደካማ ነው ስለዚህ ይሄንን ማስተካከል አለብን ፈታኝ የሆነ የእድገት ጉዞ ውስጥ ገብተናል ይሄ በራሱ ትልቅ እድልም ቢሆን ትልቅም ፈተና ተደርጎ መወሰድ አለበት አሁን በአመት ከዩኒቨርሲቲዎች ብቻ መቶ ሺህ ሰው እናስመርቃለን ይሄ መቶ ሺህ ሰው የኢንዱስትሪ ልማታችን ፈጥኖ ሄዶ ካልዋጠው በስተቀር ጥያቄ መጠየቁ አይቀርም ቴክኒክና ሙያም ነገር ግን የማን ውጤት ነው ተብሎ ከተጠየቀ የእኛ ስራ ውጤት ነው ያጋጠመውን ክፍተት በመጠቀም ተከስቶ የነበረው ግርግር ሌላ ችግር በመፍጠሩ ምክንያት መንግስት ራሱን በጥልቀት ወደ ማደስ ተግባር መግባቱንም አብራርተዋል በዚህ የመታደስ እንቅስቃሴ ውስጥ አልፈን ህዝቡ የሚጠይቀንን ጥያቄ ለመመለስ የሚያስችል ደረጃ መሄድ አለብን ብለን አሁን በጥልቀት የመታደስ እንቅስቃሴ ብለን የጀመርነው ነው ስራ አለ ይሄ ጥሩ ውጤት እያስገኘ ነው ያለው የተሀድሶ ንቅናቄ በቂ ነው ወይ ከዚህ በላይ ምናልባት መንግስት ያቀደው ሌላም ተጨማሪ ፕሮግራም ራግቦች እንዳሉ ቢያብራሩ ተሀድሶ ብቻውን ይሄን 22 ሚሊዮን ህዝብ ከድህነት ወለል በታች ያለውን ህዝብ ከድህነት ወለል አያውጣው ታድሶ በመጀመሪያ ደረጃ ያስቀመጥናቸው ፖሊሲዎችና ስትራቴጂዎች አሉ እነዚህን ፖሊሲዎችና ስትራቴጂዎች በጥልቀት የመፈጸም አቅም ይሰጠናል በኢትዮጵያ የዲሞክራሲ ስርዓት ግንባታ እየተካሄደ ቢሆንም ገና ያልዳበረ ነው ያሉት ጠቅላይ ሚኒስትሩ ይህን ለመቀየር መሰረታዊ የአስተሳሰብ ለውጥ ያስፈልጋል ዴሞክራሲ የዴሞክራሲ ባህል ግንባታ መሆኑን ብዙ ሰው ይረሰዋል ዴሞክራሲ ዝም ብሎ ተነስቶ ምርጫ በማካሄድ ብቻ የሚመጣ አይደለም ዲሞክራሲ የዲሞክራሲን አስተሳሰብና ባህል በመገንባት የሚመጣ ለውጥ ነው እርግጠኛ ነን በእናንተ ልጆችና በእኛ ልጆች ጊዜ የዳበረ ዲሞክራሲ በሀገራችን ሊኖር እንደሚችል ምንም ጥያቄ የለውም ቢካ አስተሳሰቡ እየተገነባ ስለመጣ የምእተ ዓመቱ የልማት ግቦችን በመተግበር የሀገሪቱ የድህነት ምጣኔ ከ ሁለት በመቶ ወደ ሁለት በመቶ መቀነሱን ያስረዱት አቶ ሀይለማርያም ከሀገር ውስጥ በሚመነጨው የውጭ ፖሊሲ አማካኝነት ከሌሎች ጋር በሰላምና በመግባባት ጠቃሚውን ነገር ማሰባሰብ ለነገ የማይባል ነው ታዳጊ ነን መማር ያለብን ሀገር ነን ስለዚህ በሳይንስና ቴክኖሎጂ መስክ ከፍተኛውን ደረጃ ከደረሰው እስራኤል ለመማር ዝግጁ በመሆናችን በዚህ ጉዳይ ላይ ኢትዮጵያውያን አሁንም እየመጡ ያሉበት ሁኔታ አለ ግን በርከት ያሉ ኢትዮጵያውያን እናንተ ጋር መጥተው እንዲማሩ እንዲሰረትሉ ለማድረግ ምች ሁኔታ እንዲፈጠርልን እንፈልጋለን ቤተ እስራኤላውያን በኢትዮጵያን ከ20 ዓመት በላይ የኖሩ ከመሆኑ ጋር ተያይዞ ባህላዊ መሰረታቸው ኢትዮጵያ ነው በመሆኑም ይህን ታሪካዊ ሀብት ለማስተዋወቅ የሚያስችል ሙዚየም እንደሚዘጋጅም ገልጸዋል ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘገባ ጌታቸው ጫኔ እስራኤል ኢየሩሳሌም ጠናስትልን ከኤቢሲ ወደ ሰዓቱ የቢዝነስ ዘገባችን አልፋለን ቴድሮስ በቅድሚያም በኢትዮጵያ አብዛኛው ህብረተሰብ አሁንም የባንክ አገልግሎት አያገኝም የኢትዮጵያ ንግድ ባንክ ጨምሮ የግል ባንኮች ለህብረተሰቡ ተደራሽ ለመሆን ምን እየሰር ነው በሚለው ላይ ተስፋዊ ለሚሳ ትክታዊ ዘግባ አዘጋጅቷል በኢትዮጵያ 18 የንግድ ባንኮች ይገኛሉ ባንኮቹ ከተመሰረቱ ጀምሮ አቅማቸውን በማሳደግ አሁን ላይ የአገሪቱ ምጣኔ ሀብት በተለያዩ መንገዶች እየደገፉ ይገኛሉ ኢትዮጵያ ካላት የህዝብ ብዛት አኳያ ግን የባንክ አገልግሎት ተደራሽነት አሁንም ገና የሚቀር መሆኑን ነው የሚነገረው መንግስታዊ የሆነው የኢትዮጵያ ንግድ ባንክ የሚፈለገውን ያህል አይሁን እንጂ የቅርንጫፍ ብዛቱን እያሰፋ ይገኛል በአሁኑ ወቅት 1186 ቅርንጫፎችም አሉት በቀጣይም የባንክ ተደራሽነት ላይ ትኩረት ሰጥቶ እንደሚሰራ ነው ባንኩ ያስታወቀው ኑ ግንባታዎች ህንሳዎችን እስካገኘ ድረስ እና መሰረታዊ የሆኑ የመሰረት ልማቶች እስከተሟሉ ድረስ በነዚ አካባቢዎችም ጭምር በክራይ መልክ ይሁን በመከራየት እየሰራ እንገኛለን ከ208 እስከ 2012 ባለው ጊዜ ውስጥ ወደ አምስት መቶ የሚደርሱ አዲስ ቅርንጫፎችን ለመክፈት እየሰራ ነው መረጃዎች እንደሚያመለክቱት በኢትዮጵያ የባንክ አገልግሎት ዝቅተኛ በሚባል ደረጃ ላይ ይገኛል ለዚህ ደግሞ የባንኮች ተደራሽነት ውስንነት በምክንያትነት ነው የሚጠቀሰው ልክ እንደ ኢትዮጵያ ንግድ ባንክ ሁሉ የግል ንግድ ባንኮችም የተደራሽነት ውስንነት ይታይባቸዋል ቅርንጫፍ መክፈት አው በእርግጥ ውድ ነው ቀላል አይደለም ምክንያቱም በከፈትንበት ቦታ ለረጅም ጊዜ መቆየት እንፈልጋለን ስለዚህ የቤት ክረቡ ሌላ ሌላውም ነገር ቀላል አይደለም ውድ ነው በሌላ በኩል ግን ማየት ያለብን ደግሞ ተጠቃሚው መቅረብ አስፈላጊ ነው ወደ ተጠቃሚ ደግሞ የሚያቀርበን አገልግሎታችን ልንሰጥበት የምንችለውን ቅርንጫፍ በማቋቋም ነው ወይም ደግሞ በመክፈት ነው በብሔራዊ ባንክ መመሪያው መሰረት እዛው ላይ ኤጀንት አድርገ አብዛኛዎቹ ና መሰረታዊ የሚባሉ የባንክ አገልግሎቶችን እንዲሰጡ ማድረግ ነው ሁለተኛው እንደገና በኤቲኤም በኢንተርኔት ባንኪንግም ተደራሽ እንድንሆን ባሉበት ህንፃም ሳያስፈልገን ምንም ሳያስፈልግ ባለበት ሆኖ ደንበኞቻችን እንዲጠቀሙ የባንክ አገልግሎት እንዲጠቀሙ የማድረግ ነገር አለ የችግሩን ምክንያት የተናገሩት የባንኮቹ የስራ ኃላፊዎች የባንክ አገልግሎት በሌለባቸው የሀገሪቱ አካባቢዎች ተደራሽ ለመሆን በአማራጭ ቴክኖሎጂ እየሰሩ እንደሚገኙ ነው የገለጹት በቴክኖሎጂ የታገዘ አካታቹ የሆነ ወይም ደግሞ ሁሉን አቀፍ የሆነ የባንክ አገልግሎት እየሰጠ ይገኛል ሞባይላቸውን በመጠቀም ወኪሎቻችን በአካባቢው ላለ ህብረተሰብ በቅርብ የባንክ አገልግሎት ይሰጣሉ ገንዘብ ማስገባት ወደ ሂሳብ ማስገባት ክፍያ መፈጸም እና ገንዘብ ማውጣት የመሳሰሉትን ቤት ክራይ አሁኑ ጊዜ በጣም ትልቁ ተግዳሮት ለግል ባንኮች ጉዳይ ሆኖ አይተነዋል ለኦዴፍቲ መሆና ብለን እናስባለን ከዚህ አንጻር ምክንያቶቹ በብዙ መልኩ ሊሆን ይችላል ለምሳሌ በትልቅ ከተሞች ላይ እና በገጠራማ ወይ ደግሞ በማደግ ላይ ያሉ ከተሞች ስነወዳደራቸው በትልቅ ከተሞች ላይ የዋጋ የቤት ክራይ ዋጋ በጣም አስቸጋሪ ሆኖ እናየዋለን እስከ ሚያዚያ 2009 ድረስ ባለው መረጃ መሰረት 17ቱ የግል ንግድ ባንኮች ብቻ ከ2540 በላይ ቅርንጫፎች በመላ ሀገሪቱ አሏቸው ዛሬ በሁሉም ንግድ ባንኮች አንዱ የአሜሪካን ዶላር በ22 ብር 99 ሳንቲሜት ገዛ በ23 ብር ከ45 ሳንቲም ይሸጥ ይገኛል ኢትዮጵያ ብሔራዊ ባንክ አንዱን ግራም ባለ24 ካራት ወርቅ በ989 ብር ከ09 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ነው ተጨማሪውን አብረን ከታተል